ሰላም የአቢሲኒያ ቤተሰቦች እንዴ ናችሁ በያላችሁበት ሰላማችሁ ይብዛልን እንግዲህ አቢና ጽጌ ተለያይተዋል ማለት ነው ዛሬ ይዞልን የመጣው እንግዲህ ተለያይቻ አለው የራሴ ቢዝነስ አለ የራሴን ቢስረስ ነው ምሰራው ወደ ሰባት ሀገር ኤሮፓ ሀገሮች ስዘዋወር ነበረ ምናምን ብሎ መቷል እንግዲህ ሲጀመርም አልተጋቡም ምክንያቱም እንዴት ሰው የሁሉ ነገር ፍቅር እንግዲህ ስታፈቅሩ ቀላል አይደለም አይደለ እንዴት ቶሎ ሊለያይ ይችላል አንድ ሰው በቃ ተገናኙ ተለያዩ ትናንት ቀለበት የዛሬ ሳምንት ቀለበት አድርጎላት ዛሬ ደግሞ ተለያየው ብሎ ሲመጣ ሲጀመርም አልተጋቡም ማለት ነው ሁለት ነገር ውሸት ነው ማለት ነው እና አንደኛ እሱን ወደ ሚዲያ ለማምጣት የሰሩት ሙከራ ነው ምክንያቱም እንደትወን አድርገው ሰርተውት ይሆናል እንጂ ይሄ ጉዳይ ላይ ያው ሁላችንም ህፃናቶች አይደለንም ሲቀጥል ደግሞ ያው ከዳኒ ጋር የነበራት ዳኒ እንደዛ ሲያኮርፍ ናምን ነገር እኛ ሁላችን ትናል ከዳኒ ጋር የነበራት ነገሮች በሙሉ አሪፍ ነበሩ ወይ ደግሞ ሰፖርት የምታደርጋቸው ነገር ነበር ያንን ትልቅ ዋጋ ከፍለዋል ማለት ነው ብዬ ነው አስበው ምክንያቱም አንተ እንዳልከው ቢዝነስ ነገሮች እንዳሉ ከውጭ ሀገር ሰባት ሀገራት ሰዓት ምናምን ከዛ መተክ ያለውን ነገር ና አሁን ደግሞ ልትለቅልም ታስበው የራስ ስራ እንደሆነ ከእሷ ጋር አብረ እንዳልሆንክ ነው እያገናዘብክ ያለኸው ያ ደግሞ እንዳለ ሆኖ ደግሞ ሁለታችሁ ሲጀመርም መጀመሪያም አብራችሁ አልነበራችሁም አንድና አንድ ማለት ነው በፍቅር የተጣመደ ሰው ወደ ትዳር የገባ ሰው ቀለበ ያሰረችል ሴት እንደገና የህይወቴ መጀመሪያ የህይወቴ ምዕራፍ ስለሆን ችግር የለውም ብላ ቀለበት ያደረገችልክ ሴት ነች እንግዲህ አንድ ሰው ቀለበ ሲያደርግለት እየቀለደ ነው ማለት ነው ምንድን ነው ወዴት እየሄድ ነው ሲጀመር አንድ የማትወዳት ወይ የማትወድቅ ሴት መድችም የጋብቻ ጣቷን መጽሐ አለባት አላስብም? ምንጊዜም በህይወቷ ሁሌ መሰናከያ ይኖራል ብዬ ነው አስበው እንደዚህም ብለው ደግሞ አረቦች ያምኑበታል ይህን ጉዳይ አንድ ሴት የራሷ ያልሆነ ሰው ቀለበስ ያስርላት እንደዚህ አይነት ነገር ይባላል በመቀጠል ፊልም ትወናን ይሰራችሁብን እንጂ እናንተ ሁለታችሁ ሲጀመርም አንድ ላይ ያልነበራችሁም ፍቅረኛዋም አይደለህም ፍቅረኛ የሆነ ሰው እንዴት አልፈልግም ብትልህ ራሱ በቀላሉ ምንም ሳትታምም መተክ እዚ ጋር በቀላሉ ነው የተናገር ከለኸው እና እናንተ እንዳሰባችሁት አይሆንም ምናምን በቃ ለዛ ስለምትወዳ ሴት የነበረ ክብርና ፍቅር ዝም ብሎ እንደሆነ የሚያሳየው እሷም ደግሞ አላፈቀረችም አንተም አላፈቀርካትም ባለቤቷም አይደለህም ባለቤት አይደለችም ማለት ነው ስለዚህ የዳኒ መሆኗን ሁላችሁም እንደውም ተመልካቾች ዳኒ ያኩርፏዋል ለዳኒ ተውላት ምናምን ስትሉት ነበረ ያም ራሱ አንድ ምክንያታዊ ያደርግለታል ምክንያቱም እናንተ እንዲ ስትሉ ነበረ እሷም ልቧ ወደዛ ሸፍቷል እኔ ለመሆን ተቸግር ያለው ምክንያቱም ከእሱ ጋር በብዛት ምሰራው ምናምን የሚል ነገሮች እንደሚመጡ አልጠራጠርም እኛም ያሰብነው ነገር ነው የሆነው ምክንያቱም ይህን ነገር ይሄ ቀን እንደሚመጣ መችም ሁላችንም ጭንቅላታችን ውሳ ሳናገናዝብ አልቀረንም ብያስባለሁ ከዳኔ ጋር ረዥም ጊዜ የልጅነቷን ማለት ይቻላል አብሮ ብዙ ነገር ሲያሳልፉ ችግሯን መከራዋን ስቃዋን በሙሉ አብራ ነው ስታሳልፍ የነበረችው እና አንድ ወንድ ልጅ ደግሞ እንደዚህ የተረዳት ከታች ጀምሮ አብሯት የነበረ ሰው ዛሬ ላይ አልፈልግም ልትሏት ችሉም ያንን ዳኒን እንደምትወደው ነው አልጠራጠርም ያስታውቃልም እንግዲህ አንተ ጋር ተቃለበ አስራ ራሱ ዳኒ ጋር የተከራየችበት ቤት ወይ ደግሞ የተከራዩበት ቤት አንድ ላይ ሆነው ቲክቶክ ላይ የተጠቀሙ ነበር ሌት ማለት ነው እኔ ራሴ ገርሜ ነበር ምክንያቱም አንድ ቀለበ ያሰረላ ሴት እዛም እዛም ስትል ትንሽ ይከብዳል እና እንዴት ያነገር ሊሆን ይችላል ብዬ በራሴ ሳገናዝቦ ነበር አሁን ደግሞ መተት ተለያይተናል ብላል ተለያዩ እኛ ምን አገባን ተለያይተናል ተጋብተናል አንድ ላይንን ተፋቀርን ተፋታን እኛ ምን አገባን እኛም ምንደ ቢዝነስ እንሰራለን እናንተን ቢዝነስ ስሩ ምክንያቱም እኛ አያገባንም ማለት ነው እዚህ ጋር በብዛት የሚወዷቸው የሚያከብራቸው ኦዲንሶች ማክበር አለባቸው ምክንያቱም አንድ ሰው ወደዚህ ሲመጣ አምኑበትና ሰዎች ትኩረት ሰጥተው ወዷችሁ አብራችሁ እንድትሆኑ ፈቅደው ምናምን ነገር ሊሆን ይችላል የእናንተን ደስታ የተመኙ ሰዎች ሊኖሩ ይችላሉ እነዛን ማሳፈር ማለት ትንሽ ይከብዳል እና ያልተዋጠልን ነገር አለ ያው ዳኒ እኳ ደስ ያለህ ማለት ይቻላል ምክንያቱም ዳኒ ሲያለቅስ አንተ በመጣ ሰዓት ላይ የዛን ሰዓት ከእሷ ጋር ፍቀኛ ነው ብላ ስታስተዋውቅ የነበረው ነገር ህይወት እንደምትጀምር ምዕራፏ እንደምትጀምር ስትናገር ዳኒ አኩርፎ ነበር በዛን ሰዓት ሁላችሁም የዳኒ መኮረፍ ማኩረፍ እንደሚወዳት እያመለክት እንደነበር ሁላችንም ጭንቅላችን ውስጥ ስለነዋል ምክንያቱም የእሱ እዛ ጋር ያለመደሰት ወይ ደግሞ ባይኖር ብለን ያሰብ ነው ምንድነው ደስታዋን አበላሸባት ብለን ነበር እና ያ ደግሞ አይደለም ምክንያቱም አሁን ላይም አልነበረም ፍቅረኛውም አልነበረም አቢ ምንም አልነበረም ጀስት በቃ እዚህ ጋር ልታግዘው እየመጣች አንድ ሴት ልጅ ብለን ልንወስዳት ይገባል ማለት ነው እና ዳኒ እንኳን ደስ ያለ ተመልሳ ወደ አንተ አሁን ነገ ልናለች የምሰላችሁ ዳኒ ነው ዳኒ እኔን ስለሚወደኝ ይህን ጉዳዮችን በዳኔ በኩል ዘግተናል ብላ እንደምታስተላልፍ አልጠራጠርም ብዙም ተመልካችም ደግሞ ከዳኔ ጋር ቢሆኑ ደስ የሚላችሁ እንደነበረም ሁላችንም አንጠራጠርምና እና እዚ የነበራት ነገር ውሸት እንደሆነ ሁላችንም በግልጽ አይተናል ማለት ነው ያን ስላችሁ ደግሞ ምንድን ነው አሁን ከተናገረው ነው ምክንያቱም ሰባት ሀገር ነበረ ውጭ አገር ነበረ ከዛ ሲመለስ የራሱ የሆነ ነገር መስራት ፈለገ የራሱ የሆነ ቢዝነሶች ከፍቶ ከዛ በኋላ ዩቱብ እየተጠቀመ ያንን ነገር እያሳየ መቀጠር ስለፈለገ ዩቱብ ያው ትንሽ ይከብዳል እንደምታዩት ያን ደግሞ እገዛ ያስፈልገው ነበር ለመርዳት ልታግዘው ያሰበችው ነገር ስለሆነ ይሄ ነገር አሳክታለታለች ብዬ ያስባለሁ ይህም አንድ ትልቅ ነገር ነው ሰዎች ለፍቅር ትልቅ ቦታ ሰጥተው ለፍቅር ክፍያ ከፍለው ዋጋ ከፍለው ማለት ነው ለፍቅር ብዙ ነገር ይከፍሉና ከዛ በኋላ ሊለያዩ ይችላሉ ግን ለዛ ፍቅር ዋጋ የከፈሉ ሴቶች እድለኞች ናቸው ብዬ ነው አስበው እና አሁን ጽጌም ዋጋ ከፍላለች ለፍቅሩ ለፍቅሩም ባይሆን ይህን ሰው ወደ ሚዳ እሱ ስራ እንዲሰራ ለማድረግ ዋጋ ከፍላለች ማለት ነው ያን ነው ምክንያቱም አፈቅረዋለሁ ብላ መታለች እሱም አፈቅረሃለሁ ብሎ ቀለበ ቀለበት አስራለች ቀለበቱን ተቀበላለች አሁን ላይ ግን ያ ነገሮችን የሚፈልገው ላይ ስኬት ተሳክቷል ከዚህ በኋላ ደግሞ የራሱን ስራ ይዞ ሊመጣ ነው ማለት ነው እና ይሄ ይመስለኛል በጭሩ ሊገልጽ ያሰበው ከዚህ በኋላ ብቻውን እየመጣ የራሱ የሆነውን ነገር ይሰራል ማለት ነው ምንም ችግር የለውም እንግዲህ ስራ ተለወጥ እደግ ተመንደግ እንላለን ጽጌም እንግዲህ በዚሁ አጋጣሚ ከዳኒን ጠበቅ አድርጊው ልሻለው እንግዲህ በሌላ ቪዲዮች እንገናኛለን በዚሁ ልቋጭ መልካም ጊዜ